ይህ የቤተ ክርስቲያናችን የተዋህዶ ድምጽ ነው። ውድ ተመልካቾቻችን የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር መስራችና የበላይ ኃላፊ በሆኑት በልቀት ጉሃን መምህር ገብረ መስቀል ኃይለ መስቀል እየተዘጋጀ በናሁ ቴሌቪዥን በየሳምንቱ እሁድ ማታ ከ3 ሰዓት እስከ 3 ሰዓት ከ30 እንዲሁም በድጋሚ ሰኞ ጧት ከ12 ሰዓት እስከ 12 ሰዓት ከ30 አውደ ስብከት የተሰኘው መርሃ ግብር ይቀርባል። ለህይወቱ እንዲጠቀሙበት በታላቅ አክብሮት ተጋብዘዋል። ተከታተሉን። በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ወለ ወላለ ደጅሽ ወለ ወላለ ደጅሽ ወላዲተ አምላክ የንጽህተ ንጹሃን የቅድስት ድንግል ማርያም የቃል ኪዳን ልጆች በቅድሚያ በክርስቶስ ፍጹም ሰላም መንፈሳዊ ሰላምታዬን ያቀርብኩ በግሸን ደብረ ከርቤ ጽዮን ማርያም የሸዋ ማህበርን አመሰራረትና ያሁን አቋም አስቃኛችሁ ዘንድ የልዑል እግዚአብሔር መልካም ፍቃድ ይሁን። ግሸን ደብረ ከርቤ በዘንድሮ የ2012 ዓመተ ምህረት ዓለም በወረርሽኝ የስልጣኔ መንገዷ ተንኮታክቶ መኖር አለመኖር አጣብቂኝ ውስጥ በገባበት ቤተክርስቲያን እንኳን በተዘጋበት ሰዓት የሸዋ ማህበር በታላቅ አባቶቹ ተጋድሎ የወረሰውን ክርስቲያናዊ ምግባር እንዳስቀጠለ እርሱም በተራው እየከፈለ በ1994 ዓመተ ምህረት በተመሰረተ የጥራጥሬ አሰባሳቢ ቡድኑ በሰብሳቢው በአቶ ጉታ በይራ እየተመራ እንዲህ ባለ መልኩ ለጉዞ ተሰናድቶ መድረኩ በጸሎት ተከፈተ። ምንም ረዳት ላሌላቸው የኛን እጅ በተስፋ ለምትጠባበቁ ከአራት መቶ በላይ ለሚሆኑ መነኮሳትና መናንያን ቀለብ የሚሆን 223 ኩንታል ስንዴ፣ 61 ኩንታል ባቄላ፣ 10 ኩንታል ጨው፣ 16 ካርቶን ሳሙና፣ 2 ካርቶን ክብሪት እና 5 ኩንታል ሱካር ያሰባሰብን ሲሆን ይህንንም ግሸን ወስዶ ለማከፋፈል ከደብረ ብርሃን 10 የጭነት መኪና በነጻ ሰጥቶን ለማጓጓዝ ዝግጅታችን አጠናቀናል። በንብረታችሁ ከጎናችን ለሆናችሁ መንፈሳውያን ሁሉ ከልብ የመነጨ መንፈሳዊ ምስጋናችንን በራሴና በኮሚቴው ስም እየገለጽኩ መንገዳችን የተቃና አገልግሎታችን የተሳካ እንዲሆንልን የተባረካችሁ አባቶች በጸሎት ባርካችሁ እንድትሸኙን በአክብሮት እጠይቃለሁ። የሽኝት ስነ ስርዓቱ በነባር የማህበሩ አባላት ምርቃትና ሰላማዊ ጉዞ እንዲሆን የመልካም ምኞት መግለጫ ተሰጠ። ይህ ታሪክ የማይረሳው ጉልህ የሆነ መንፈሳዊ ስራ ስለሆነ ልንኮራ ይገባናል። መጡልን ይመጡልናል እያሉ የሚያስቡትን ለኢትዮጵያ በጸሎት ሌት ተቀን ቆመው የሚጸልዩትን አባቶቻችንን እናቶቻችንን ወንድሞቻችንን ነዳያንን መለኮሳትን ባጣውያንን ለመመገብ እንደተነሳችሁ አሁንም እቅፍ ድግፍ አድርጋ ወላዲተ አምላክ ለደጇን እንድታበቃችሁ ምኞታችሁንም አሳክታ ፍላጎታችሁንም አሟልታ በሰላም እንድትመለሳችሁ የሱ ፈቃድ ይሁንልን አሜን። በሰላም ደርሳችሁ በሰላም ተመለሱ። በሚቀጥለው ማመት ደግሞ ከዚህ በተሻለ አድርገን ደግሞ እነሱንም ካሉ ከቁጥር ሳይጎል እኛንም ከቁጥር ሳንጎል በሰላም እንዲያገናኘን ሰላም ድርሳችሁ ተመለሱ። ሁላችሁም ጉልበታችሁን ገንዘባችሁን ሁሉ ላደረጋችሁ እግዚአብሔር ይስጣችሁ። ቤታችሁ በረድኤት በበረከት ይግባ። እመቤቴ ወላዲተ አምላክ አለሁ ትበላችሁ፣ ዋስ ጠበቃት ሆናችሁ ከክፉ ነገር ይሰውራችሁ። እናቴ ስጡ አትጡ፣ እግዚአብሔር በጎደል ይሞላል። ስጡ አትጡ፣ ቸሩ መድኃኒዓለም አለሁ ይበላችሁ፣ ከክፉ ነገር ይሰውር። አገራችንን ሰላም ያርግልን፣ መንገደኞችንም እመቤቴ ከፊት ቀድማ በሰላም ታግባልን። የልባችሁን መሻት ሁሉ እግዚአብሔር ይሙላላችሁ። እግዚአብሔር ይስጥልኝ።
ይሄ የተደረገው ነገር ደግሞ ወንድሞቼ አባቶቼ ያደረጋችሁት እናቶቻችንም ያደረጋችሁት ለሀገር የሚጠቅም ነው። ሀገር የሚድነው በዚህ መልካም ነገር ነው። እንደነኛ ያሉ መልካም ነገሮች ሀገርን ያድናሉ፣ ትውልድንም ያተርፋሉ ማለት ነው። ይሄን ያደረግን እንደሆነ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ከሆነ የሚያስፈራንም የሚያስደነግጠንም ነገር የለም። ስለዚህ አምላከ ነዳያን የነዳያን አምላክ ሉሉ እግዚአብሔር በእነርሱ ስም እንዲጠራ ፈቃዱ ስለሆነ ማለት ነው። እግዚአብሔር ነዳያን ስንጠይቅለት ስንረዳለት እሱ በሰጠን እሱ ባደረገልን ነገር ለነዳያን ካለን ነገር ስንሰጥ እኛም የሚጎልብን የለም፣ ሀገራችንም ወገኖቻችንም ይጠበቃሉ፣ ሃይማኖታችንም ትጠበቃለች። ልጆቻችንም ይህን ግብር እኛ ከአባቶቻችን ያገኘነውን ግብር ይዘን እንደቀጠል ልጆቻችን ከኛ የበለጠ አብልጠው እንዲሰሩ ትምህርት ይሆናቸዋል ማለት ነው። የአባቶቻችን አምላክ ልዑል እግዚአብሔር ፈቅዶ ለዚህ ሰዓት እንዳደረሰን አሁንም እናንተ ጉዟችሁ ሁሉ ወላዲተ አምላክ ማምላክ ስንላት ከፊት ቀድማ ጉዟችሁን ሁሉ ታሳምርላችሁ፣ መልእክታችንን የህዝቡን መልእክት አድርሳችሁ በሰላም ወደ ቤታችሁ ከቤተሰቦቻችሁና ከኛ ጋር እንድትቀላቀሉ ይፍቀድልን። ተዋህዶ ሃይማኖታችን ያጽናልን። በአባቶች ጸሎት ተመርቆና ተባርኮ እህሉን በ11 የጭነት መኪና የልዑካን ቡድኑ በሁለት የህዝብ መኪና ተሸክፎ ከቀኑ 7 ሰዓት ላይ ከደብረ ብርሃን ከተማ ለቆ ጉዞ ወደ ሰሜን ሆነ። ደብረ ብርሃን አጂፕን አለፍ እንዳልን ማህበሩ በቋሚነት ይረዳ ዘንድ እያስገነባ ያለውን ህንፃ ሁለተኛ ወለል ላይ መድረሱን እያየን ጉዟችንን ቀጠልን። በጉዟችንም ላይ እንደተለመደው ወርቅ በእሳት እንዲፈተን ማህበሩ ብዙ መሰናክሎችን እያለፈ አንዴም ሳያቋርጥ ዓመታትን ተጉዞ እዚህ መድረሱንና በርካታ ገቢረ ተአምራትን እንደፈጸሙ ከማህበሩ የኮሚቴ አባላት ጋር እያወጋን ጉዟችን ቀጠለ። ለዚያ የሚሆኑንም ሳንቲም ይዘው ሲሄዱ በአጋጣሚ ከደሴ እህሉን ጭነው ጫኑበት ላይ ብሩን ከኪሳቸው እንዳይዙት ሽፍቶች አሉ። መንገር ላይ ያንኛን ሽፍቶች አልፈው ነው የሚሄዱት። ይዘርፉናል፣ የዚህም ቤታችንን ብር እናስወስደ እኛን ይግደሉን፣ ብር ግን መዳን አለበት ይሉና ኮሚቴዎቹ አንደኛው አበቅሎ ስር ከኮርቻው ስር ያደርጉትና ካናት ይጭኑበታል። በአጋጣሚ ይመሽና ነጋዴዎች ያገኛሉ። የነጋዴዎች በቅሎ አብረው ተቀላቅለው ሲሄዱ ወደ ደላንታ ግሸን ስር ሲደርሱ ወደ ደላንታ ቀጥታ መንገድ አለ። እሱን ታጥፈው ሲሄዱ ያችኛዋ ብር የያዘችው በቅሎ ለካ አብራ ከነጋዴዎች በቅሎ ጋር ተቀላቅላ ሄዳለች። ሄደው እየነጋጋ ሲመጣ ግሸን ላይ ሲደርሱ አንደኛዋ በቅሎ የለች። ሲያራግፉ ብር ያለባት በቅሎ ነች የጠፋችው። እመቤቴ ሆይ አልፈቀድሽም፣ ያስጀመርሽው ማህበር በእኛ ዘመን ታቋርጫዋለሽ ብለው ያለቅሳሉ። የሌሎቹን 10 ምናምን በቅሎ ነው የጫኑት። ሌሎቹን በቅሎ አራክፈው ይጭኑና ለነኛ ኪራያቸውን ከፍለው ይሸኛሉ። ጠዋት ተስፋ ባለመቁረጥ በማግስቱ ተመልሰው መጥተው በር ላይ ሲመጡ የሚገርመው ነገር ከነጋዴዎች ጋር የሄደችው በቅሎ ብሩን የጫነችው በቅሎ ከነጭነቷ ብሩም ሳይነካ መታ ግሸን በር ላይ ቆማ ተገኘች። እልል ብለው ለካ ብርታታችን ጉልበታችን አንቺ ነሽ፣ እኛ እየነዳን እየመጣን ይመስለን ነበር፣ ለካ አንቺ ነሽ እየነዳሽ የመጣሽ ብሎ ያችን በቅሎ አራግፈው ብሩም ሳይጠፋ እህሉም ሳይጠፋ በቅሏም ሳትጠፋ አግኝተዋል። ይሄ ትልቅ ተአምር ነው። እንዲህ ተአምራቱን እያወራን ሸዋሮቢት ከተማ ደረስን። እዚህም የምንሸክፈው ጉዳይ አለንና ነው። የልዑካን ቡድኑ ከመነኮሳቱ ድጋፍ በተጨማሪ ለመስከረም ዝክር የሚሆን ከደብረ ብርሃን ዙሪያ ይጠላሃል፣ ከጫጫ ከተማ ጌሾ፣ እንዲሁም ከዚህ ከሸዋሮቢት ከተማ ተሰባስቦ የተዘጋጀ 7 ኩንታል የጤፍ ዱቄት ደርበን የይፋትን በረሃ እያቆራረጥን ጉዟችን ቀጠለ። በረሃው እየጠለሰ መኪናዎቻችን ኃይል እያገኙ ከሚሴ፣ ኮምቦልቻ፣ ደሴ ብለን ኩታበርን አልፈን ከምሽቱ 3 ሰዓት ሲሆን ተለያየን ደረስን። ተለያየን በዚህ በሸዋ ማህበር ውስጥ ያላትን የታሪክ ውደት የኋሊት እያሰብን ትንፋሽ ከወሰድን በኋላ እስከ ዋድላ መገንጠያ
ምቹ በሆነው አስፋልት ተጓዝን። ከዚህ በኋላ ነው ምድራዊ የስጋ ፈተናን የሚገልጽ የሚመስለውን አስቸጋሪውን የግሸን መንገድ ተያዝነው። አሁን የመኪናዎቻችን አቅም ተፈተነ። በተለይ አንደኛው የጭነት መኪና ጉልበት ከድቶት የኋሊት መንሸራተት ጀመረ። በዚህ ጊዜ ለመንፈሳዊ ተጋድሎ ራሱን ያዘጋጀው የልዑካን ቡድን የመኪናውን ጭነት በማቃለል ዋናውን ዳገት በሰው ሸክም ከወጣ በኋላ መኪናውን አቅሙን ሰብስቦ ዳገቱን ሲወጣ ከመኪናው ላይ የተቀነሰውን ጭነት በኮሮና ቫይረስ ወረርሽኝ ምክንያት ከመጫን አቅማቸው ከግማሽ እጅ በታች ለቀነሱት ሁለት የህዝብ መኪኖች አካፍሎ ዳገቱን እየዋጠጠ ከሌሊቱ 5 ሰዓት ተኩል ግሸናም ባጥግ ሐሙሲት ገብተን በየመኪናው ወንበር ላይ ደገፈ በማለት ቀሪው ሌሊት አሳለፈን። ሰኔ 4 ቀን 2012 ዓመተ ምህረት ነግህ ገና ጎህ ሳይቀድ ጀምበር ባዋፍት ዝማሬ ሳትወለድ ከአባላቶቻችን ግማሹ ለዝክር የተዘጋጀውን ህል ወደ ላይ ዳገቱን ሽቅ ብየወጣ ወደ ግሸን የማህበሩ ዝክር አዳራሽ ሲያጓጉዝ የሚሱ የአባላቱ ክፍል ደግሞ ለመነኮሳቱ የሚሰጠውን እየደለደለ መነኮሳቱ የጧት ምህላቸውን አድርሰው እስኪመለሱ መጠባበቅ ጀመረ። የማምላክ ስሙአት የታሰበብሽ። በሌላ በኩል የጥራጥሪ አሰባሳቢ ኮሚቴው ሰብሳቢ አቶ ጉታበይራ ዋና ዋና ድጋፍ ላደረጉ ሰዎች ከቦታው ሆነው በስልክ የመልእክቱን በቅጡ መድረስና የከበረ ምስጋናን ማቅረብ ቀጠሉ። ገዳማውያኑ መናንያንና መነኮሳት ከጧቱ 3 ሰዓት ጀምሮ ወደ ቦታው መሰባሰብ ጀመሩ። ይሄኔ የዓለም ጭንቀት የሆነውን ኮቪድ-19 የኮሮና ቫይረስን እንዴት መከላከል እንደሚችሉ አጭር ግንዛቤ መፍጠር ሥራ ከተሰራ በኋላ የደብሩ ምክትል አስተዳዳሪና የሰበካ ጉባኤ አባላት በተገኙበት መርሃ ግብሩ በጸሎት ተጀመረ። የዲያብሎስ ድል መንሻ አድርግላቸው እግዚአብሔር ይስጥልን፣ ዘራቸው እንደ ብዛ አሸዋ እንደ ሰማይ ኮከብ ያብዛልን፣ አትርሱኛ ለአርሳብን። በመቀጠል ስላለው ጠቅላላ ሁኔታ የማህበሩ ሰብሳቢ በሆኑት አቶ ደረጀ ኃይለ ማርያም ሪፖርት ቀረበ። የዕለቱን አጭር ሪፖርት እንደ እግዚአብሔር ፍቃድ ለማቅረብ እሞክራለሁ። ማህበሩ ቀጣይና ለትውልድ የሚተላለፍ ለማድረግ እንዲቻል በደብረ ብርሃን መሃል ከተማ በዋናው አስፋልት ዳር ከግለሰብ ቦታ ገዝተን በ400 ካሬ ሜትር ላይ ያረፈ ግራውንድ ያለው ባለ 5 ወለል ፎቅ በብፁዕ አባታችን አቡነ ኤፍሬም የመሰረት ድንጋይ አስጥለንና አስባርከን ግንባታውን ጀምረን የተከበሩ የግሸን ደብረ ከርቤ ቅድስት ማርያም ቤተክርስቲያን አስተዳዳሪ፣ የተከበራችሁ የግሸን ሰበካ ጉባኤ አባላት እንደተመለከታችሁት የሁለተኛውን ወለል ስላብ አልብሰን ሶስተኛውን ወለል ኮለን እያቆምን እንገኛለን። ይህንንም ህንፃ የሁሉንም ምዕመናን ድጋፍና እርዳታ የሚጠይቅ ሲሆን ተሰርቶ ሲጠናቀቅ ህንፃው ተከራይቶ ገቢው አንደኛ እዚህ ላይ ላላችሁት ለግሸን ምንም ረዳት ለሌላቸው ከ400 በላይ ለሚሆኑ መነኮሳት ቋሚ መርጃ እና ሁለተኛ የግሸን ማርያም ሰበካ ጉባኤ ለሚያሰራው አዳሪ አብነት ትምህርት ቤት መደገፊያ ይሆናል። ይሁን እንጂ የአብይ ኮሚቴውም ሆነ የንዑስ ኮሚቴው ጥረትና ህልም ይህ ጅምር ህንፃ ተከራይቶ ለኪራይ ተመቻችቶ ስራ እንዲጀምርና ከልመና መላቀቅ ቢሆንም እስከዚያው ባለመሰልቸት የመነኮሳትና አቅመ ደካሞችን እርዳታ እንዳይቋረጥ ግንባታና የግንባታውም ስራ እንዳይቆም ጎን ለጎን ለማስኬድ ከፍተኛ መስዋዕትነት እየከፈለ ይገኛል። በዚህም መሰረት በ2012 ዓ.ም ኮሚቴው ከደብረ ብርሃን እና ከዙሪያው ከተሞች ከአዲስ አበባ ከሚኖሩ በጎ አድራጊ ምዕመናን ቤት ለቤት በመዞርና በስልክ በመጠየቅ ካገኘው በተጨማሪ የደብረ ብርሃን ቅድስት አርሴማ መንፈሳዊ የጉዞ ማህበር ከተመሰረተበት ከ2000 ዓ.ም ጀምሮ በየዓመቱ መስከረም ወር የእመቤታችን በዓል ምክንያት በማድረግ ስንቅ ላጡ መነኮሳትና መናንያን እየደገሰ የሚያስተናግድ ለነዳያን አልባሳት ድጋፍ የሚያደርግና ለግሸን ቅዱስ ዑራኤል ቤተ ክርስቲያን ማሰሪያ የሚሆን 50 ኩንታል ሲሚንቶ መግዣ ከነ መጓጓዣው ችሎ ለህንፃ ቤተ ክርስቲያኑ አሰሪ ኮሚቴ ያስረከበ መንፈሳዊ ማህበር ነው።
ማህበሩ ከሸዋ ማህበር ጋር ባለው መንፈሳዊ ውህደት መሰረት ግሸን ለመነኮሳቱ ሰኒዮር ላይ ለምናመጣው ሆል ከ2009 ዓመተ ምህረት ጀምሮ ከ60 ከማይበልጡ የማህበሩ አባላት ቃል በማስገባት በ46 ኩንታል የጀመረውን ስጦታ በዚህም ዓመት 102 ኩንታል ስንዴ ከአባላቱ ሰብስቧል። ይህንንም እህል ግሸን ለማምጣት አብዛኞቹ የማህበሩ አባላት የጭነት መኪና ያላቸው ሲሆን በዚህም ዓመት 8 የጭነት መኪና ከነሱ የተገኘና ከፍተኛውን ድርሻ የሚወስድ ማህበር ነው። በተጨማሪም በህንፃ ግንባታውም ላይ የማህበሩ ሰብሳቢ የህንፃ አሰሪ ኮሚቴ ምክትል ሰብሳቢ ከመሆኑም በላይ አባላቱ ከፍተኛ አስተዋጽኦአቸውንና አሻራቸውን እያሳረፉ ይገኛሉ። ማህበራችን ለዚህ ማህበር አባላት ጸጋና በረከቱን እንዲያበዛላቸው ጸሎታችን ነው። ከሊቀት ጓሃን መምህር ገብረ መስቀል ኃይለ መስቀል የሃይማኖት ማስፋፊያ ማህበር የፍኖታ አብርሃም የብዙሃን አድራጎት ማህበር ሰብሳቢ በደብረ ብርሃን ከተማ እየተገነባ ያለውን ማህበሩን ህንፃ በጎበኙበት ወቅት ቃል በገቡልን መሰረት ለ5 ኩንታል ስንዴና ለ5 ኩንታል ባቄላ መግዣ በወቅቱ የገበያ ዋጋ 117,000 ብር የሰጡን ሲሆን ለህንፃ ግንባታ ስራ የሚውል የ100 ኩንታል ሲሚንቶ መግዣ 43,000 ብር በአጠቃላይ 160,000 ብር አበርክተውልን ስራ ላይ አውለናል። ይህንንም ድጋፋቸውን እንደሚቀጥል ቃል የገቡልን ሲሆን እኛም ይህንን ስራ ለማፋጠን ከፍተኛ መነሳሳት የፈጠረልን ሲሆን እርዳታቸውም እንደሚቀጥል ጽኑ እምነታችን እንደሆነ እየገለጽን ላበረከቱልን ስጦታ በግሸኗ ማርያምና በማህበራችን ስም የላቀ ምስጋና እናቀርባለን። በዚህም መሰረት በአጠቃላይ የተሰበሰበው 223 ኩንታል ስንዴ፣ 61 ኩንታል ባቄላ፣ 10 ኩንታል ጨው፣ 16 ኩንታል ሳሙና፣ 2 ካርቶን ከብሪት፣ 5 ኩንታል ስኳርና 45,000 ብር ተሰብስቦ እዚህ ላይ ለመከፋፈል ደርሷል። ይህንን እህል ካጨደ የሰበሰበ እንዲሉ ከሰጡ ስጦታና ከጉልበታቸው በተጨማሪ ከደብረ ብርሃን 11 የጭነት መኪና በነጻ ሰጥተውን አምጥተናል። የክፍፍል ስራውንም በዚህ ቦታ ምንም ረዳት ለሌላቸው እንደሆነ በመዝገባቸው በተረጋገጠውና ሰበካ ጉባኤው ባረጋገጠልን መሰረት 400 ለሚሆኑ ለግሸን ማርያም መነኮሳት ለአብነት ተማሪዎች ለእያንዳንዳቸው በአካል ተገኝተው 50 ኪሎ ስንዴ፣ 15 ኪሎ ባቄላ፣ 2.5 ኪሎ ጨው፣ 2 ሳሙና በቁጥር፣ 5 ክብሪት በቁጥር፣ ስኳር በኪሎና ለማስፈጫ የሚሆን ለመነኮሳቱ ለእያንዳንዳቸው 110 ብር የሚከፋፈል ሲሆን ለደጅተኞችና ለአቅመ ደካሞች ለእያንዳንዳቸው ስንዴ ይከፋፈላል። ይህም ስጦታ በአጠቃላይ በገንዘብ ሲተመን 758,000 ብር ወጪ ተደርጎበታል። ይህንንም እርዳታ ላደረጉልንና በጉልበታቸው፣ በገንዘባቸው፣ በእውቀታቸው እና በንብረታቸው በሀሳባቸው ለደገፉን እጃቸውን ለዘረጉልን ሁሉ የቅዱሳን አምላክ የድንግል ማርያም ልጅ ጸጋና በረከቱን በቤታቸው እንዲሞላ የደብሩ የስብከተ ወንጌል ክፍል ኃላፊ መጋቤ ስብሐት መርጌታ የተባረክ ጸጋው ትምህርት ተሰጠ። አሁንም እናንተ ዛሬ ሰው ፈርቶ መንግስት አውጆ ኮቪድ-19 ይሄ መጥፎ ወረርሽኝ በዓለም ውስጥ ዓለምን እየጨረሰ በቀን 1900 ሰው እየጨረሰ 1600 እየጨረሰ ያያየን በመገናኛ ብዙሃን እየተነገረ ዛሬ እናንተ ያንን ጨክናችሁ ቤታችሁን ዘግታችሁ እዚህ ቦታ ላይ መገኘት ማለት እምንፈተንበት ዘመን ስለሆነ በዚህ በምንፈተንበት ዘመን እናንተ እዚህ ቦታ ላይ ምኑንም ሳትፈሩ አቀበቱን ተውት ለምዳችሁታል፣ ቁልቁለቱንም ለምዳችሁታል። ይሄንን የመከራ ወረርሽኝ ሳትፈሩ መነኮሳት ጋር ተገናኝተን ጦም ለሚያድሩት የመፈተናኛ ዘመን ነውና በዚህ ዘመን ይዘን እንደረስ ብላችሁ ስትመጡ ልክ እንዳለፉት እንዳባቶቻችን በሃይማኖት ሰማይት እንደሆኑት ሰማይት እንደሆናችሁ እንድታውቁ አትጠራጠሩ። የነፍሴ ነገሯ ለምነት ሰለሜ ግሸን ማርያም ላይ ለውዳሴ ቆሜ መስቀሉ ዘጋ
ሳፍሽ ነፍሴን አረስረሻ መጣሁኝ ታድሽ ደብረ መስቀል ደሸን ደብረ ከርቤ አለሽ በልቤ። ድጋፉን ግሸን ድረስ ወስደው ሲያሰራጩ ካገኘናቸው የማህበሩ አባላት መካከል የተወሰኑት ስሜታቸውን እንዲህ አጋርተውን ነበር። በቤቴ ስራውን ተሰራለሽ መቼም ጾማቸውን መታሳደራቸው አይመስለኝም። በኪነ ጥበቧ ነው ያሉት፣ በቸርነቱ ነው ያሉት። ትንሽዋን ነገር አብዝታላቸው ነው ያሉት እንጂ የሚያገኙት ነገር የለም። ይሄ እንደምታዩ ዙሪያው ገደል ነው፣ ዙሪያው እህል የሚበቅልበት ቦታ አይደለም። ስለዚህ እንደው እኔ በቤቴ በአዋፍ እያመጣች ተመገባቸው ይሆናል እንጂ ይሁን ላኩል መነኮሳት እኔ ምን ሰርቶ እንደሚጠቀሙና እንደሚያገኙ አላቅም። ግን ያው መቤቴ መበረከቱ ታበዛላቸዋለች ቢል ግምት አለኝ። እና ግን ኖሮ ያለው ሰው ሁላ በተበርግጥ ብዙ ሰው በኢትዮጵያ ውስጥ የሚደገፍ ሰው ሊኖር ይችላል። ግን ኖሮ መደገፍ ማለት በጣም የሚያስደስት ነገር ነው። እነሱም ሲመርቁ እምትሰጡት አትጡ ሲሉ ትልቅ ምርቃት ነው። እምትሰጡት አትጡ ማለት ያው ቤተሰብሽን ረድተሽ ራትሽ ለራስሽ ሆነሽ ዘመድሽን ረድተሽ ከዛ በኋላ ደግሞ ለሌላ ሰው ለምትሰጡት አትጡ ማለት ትልቅ በረከት ነው፣ ትልቅ ምርቃት ነው። እና እግዚአብሔር ይመስገን አግኝተን ደግሞ የምንሰጠው ደግሞ እግዚአብሔር ስለሰጠን ክብሩ ምስጋና አይገባው። በታላቅ እንትን የምናገረው ምንድን ነው፣ የደብረ ብርሃን ህዝብ እግዚአብሔር አምላክ ይጠብቅልን፣ ከዚህ ከመጣ በሽታ ይሰውርልን፣ ያውጣልን ብዬ ነው እኔ የምማጸነው። በእውነት አያሳፍረንም። ስንዞር በፈገግታ ነው በእውነት የሚሰጡ። አንድም ሰው እኛን የሚያሳፍር የለም። እንዲያውም ዘገያችሁ ቆያችሁ፣ ለምን ቆያችሁ እስካሁን ተዋችሁት ብለን ነበረ። ለምንድን ነው እስካሁን መቆዩት ነው እንጂ የሚሉን። የሚያሳፍረንም የለ። ከምናስበው በላይ ሰጥተውን ነው የምንመለሰው። እግዚአብሔር የደብረ ብርሃንና የዙሪያዋን ህዝብ ያኖርልን። በተጨማሪ ደግሞ የአዲስ አበባ የሚኖሩትም ወንድሞቻችን እያሰባሰቡ ገንዘብ ይልኩልናል። ይህን እያመጣን እዚህ እናከፋፍላለን ማለት ነው። የድጋፉ ተጠቃሚ ከሆኑ መነኮሳትም ምስጋናቸውን እንዲህ ገልጸውልን ነበረ። እግዚአብሔር አምላክ አሁንም ይጠብቅልን፣ እመቤታችን ከክፉ ነገር ትሰውርልን። እኔ አሁን ከገባው 18 ዓመቴ ነው ብያቸዋለሁ። ከገባው ጊዜ ጀምሮ የእነሱን እጅ ምን ጊዜም ታጥፎብኝ አቅም አሁንም አይታጠፍብኝ። እግዚአብሔር አምላክ ደግሞ ከዚህ ከሚወራው ነገር ሁሉ በቸርነቱ ጎብኝቶ የበሽታውን እድሜ ቀኑን አሳጥሮልን እናንተንም ከሀሳብ እኛንም ከጭንቀት አድኖልን እግዚአብሔር አምላክ በጸጋው ይጠብቅልን። ከቁጥር አያጉልብን። ያረፉ ወገኖቻችን ሁሉ ደግሞ እመቤታችን በቸርነቷ ትቀበላቸው ነው ምለው። የደብሩ ምክትል አስተዳዳሪና ስብከተ ወንጌል ክፍል ኃላፊው ስለ ማህበሩ ይህን ይናገራሉ። ወላዲት አምላክ በዓለም ላይ የተበተነውን በሽታ በኃይለ መስቀሉ እግዚአብሔር ይደምስስልን፣ ያስወግድልን፣ ለዓለም ሰላምን ይስጥልን። በውጭም ያላችሁት ሁሉ ድናችሁ ይህንን አትርሱን የሚለውን ገንዘብ ለእነሱ ልካችሁ እዚህ የተራበ መነኩሴ በጉሮሮያችን ቀምሶ እግዚአብሔር እንዲያመሰግን ለእናንተ እንዲጸልይ እግዚአብሔር ያድርግልን። ወስብሐት ለእግዚአብሔር። እንዲህ እንዲያ እያለ ጊዜው ገፋ። የድጋፍ ስርጭቱ ከቀኑ 10 ሰዓት ተጠናቀቀ። ወደ ግሸን አምባ ተጉዘን ጥንታዊውን የእመቤታችንን ቤተ ክርስቲያን፣ ግማደ መስቀሉ በክብር የተቀመጠበትን የቅዱስ እግዚአብሔር አብን ቤተ ክርስቲያን ተሳልመን ወደ ማኅበሩ አዳራሽ ስንዘልቅ መነኮሳቱ ምእመናን ከሰጧቸው ላይ ጥሩ ራት በፍቅር ጋበዙን። ይህ አዳራሽ ጥንት የእቴጌ መነን ቤት ይባል ነበር። የቀድሞ ማኅበሩ ቦታ ደብሩ ላስገነባው ሙዚየም ሲፈርስ በምትክነት የተሰጠና የማህበሩ አባላት በ15 ቀን ውስጥ ሰርተው ለአገልግሎት ያበቁት አዳራሽ ነው ይህ አዳራሽ። በመቀጠል የማህበሩ መስራችና ከእቴጌ መነን ለማህበሩ ዝክር 50 ብር እየተቀበሉ ያመጡ የነበሩትን ቀኝ ጌታ አባ ብርሃኑን አግኝተን ጥቂት አወጋን። ደህና መጣችሁ። በእውነቱ ልቦናቸው ጥፋው። ይሄ አሁን የሰራችሁት ቤት እኔ ከተሰራ ማላየሁት ሁኔታ የሚያለው እና እንዲኩኖ ተሰርቶ አድርሳችሁታል። እግዚአብሔር ዋጋችሁን ይክፈላችሁ። እኔ ሌላ አልልም፣ ታቦተ እግዚአብሔር ዋጋችሁን ይክፈላችሁ። ማለዳ ከኪዳን በኋላ እና አባ ሚካኤልና አባ ገብርኤል እና አጼ ዘርዓ ያዕቆብ ድንቅ ተአምራትን ባደረጉበት በቅዱስ እግዚአብሔር አብና በእመቤታችን ቤተ ክርስቲያን መካከል በጸበሉ ቦታ እንደ ነጎድጓድ የሚፈጸመውን ጸሎተ ምህላ ተካፍለን
ከጧቱ 3 ሰዓት የመልስ ጉዞ ወደ ሸዋ ተጀመረ። የገዳሙ አስተዳዳሪ ቆሞስ አባ ለይኩኑ እንዲፍራው በስራ ምክንያት ወደ ደሴ ከተማ መጥተው ስለነበረና ልጆቼ ባርኪያችሁ እንድትሄዱ ደሴ ቅዱስ ገብርኤል ቤተክርስቲያን ግቢ እጠብቃችኋለሁ በማለት በማህበሩ ሰብሳቢ በኩል ባስተላለፉልን መልእክት መሰረት በገብርኤል ቤተክርስቲያንም ስንደርስ ታላቁን አባ መፍቀሬን ይዘው ጠብቀውን አስመርቀውና ባርከው ሸኙ። የማህበር የጠናከረ የበረታ ሆኖ ደግሞ ለልጅ ከልጅ ወደ ልጅ የተላለፈ እስካለም ፍጻሜ ይሄን መልካም ስራ እየሰራ እንድቆይ አምላካችን ይፍቀድልን። እናንተ እንግዲህ ያጽ ዘራያቁ ልጆች ናችሁ። ደረጃ ነግረዋለሁ። እናንተ እኮ አትደነቁም። ታሪካችሁ ነው፣ ግዴታችሁ ነው። ያጽ ዘራያቁ የናጽ ለብነ ድንግል ለሌሎችም ነገስታት የናጽና ወድ መናገሻ መማሪያ መመራመሪያ የብርቅዬ ቀማስ ከመጣ ንጉስ አይደለም። አዎ እና የነሱ ሁሉ ቤተ መንግስት የነሱ ሁሉ ጓዳ ማጀት የቅዱስና ምድር ስለሆነች እናንተ አትደነቁምና የሚገባችሁ እየሰራችሁ ስለሆነ እግዚአብሔር ጠብቃችሁ ያልኳችሁ ነበርና ስለዚህ እንደ አባቶቻችን ድናጽ የዘራ ያቆብ በመንፈሳዊ ህይወት የለማች የለመለመች ናት። የበቁ አባቶች እኛም ትንሽ ከፈቃደስ ጋር ለየት ብለን ስንቆይ የምናየው ጸጋ ልዩ ጸጋ ያላት ናት። ነገር ግን ደግሞ በሰጋ በአይነቱ ጋር የሚታይ ልማት ደግሞ ያስፈልጋታል። ከዚህ አንፃር ብዙ ምን ሰራው ስራ አለ። እናንተም ደብረ ብርሃን የጀመራችሁት ስራ ትልቅ ስራ ነው። ትልቅ ስራ ህንጻ እግዚአብሔር መገንባት ነው። አሁን በቤተክርስቲያናችን ችግሩ ምንድነው? ሲሚንቶና ብሎኬት ያገናኘን እንከምራለን እንገነባለን ሰውን ግን አልገነባንም። ችግራችን ይሄ እኮ ነው። መጀመሪያ ህንጻ እግዚአብሔር መገንባት ማሳመር ማስተካከል ነው የሚያስፈልገው። እናንተ ህንጻ እግዚአብሔርንም እየገነባችሁ ነው። 400 በላይ የሆኑ ችግረኞችን መናኞችን መነኮሳትን በአመት ከሰማይ እንደሚወርድ መና እየጠበቋቸው ቆይቶኝ ሲያገኙ ደስ አሁን ፍሬተኛሉ። እፎይ ብለው የበሽታ መጣብን ይቀርብን ይሆኑ በርዘጋ ይሆኑ ይያሉ ተጨነቁ ከረሙ እናንተን አገኙ አሁን እህ ብለው ይጸልያሉ ስለ ሀገር ማለት እና እግዚአብሔር ባርካቸው ይሁን እግዚአብሔር ይጠብቃቸው እና ልማቱንም ያንንም ፈጽማችሁ ፈጽመን ቀጣይም ደግሞ ምን አለማው ልማት ደግሞ ይያለማ አብነት ትምህርት ቤቱን መነኮሳቱን ካህናቱን ያጠናከር ቦታውን ከፍ ያደረገ እኛም ከፍ እንድና አምላካችን ይፍቀድልን። የአምላካችን ቸርነት የእናታችን የድንግል ማርያም ልጃና ጸሎት የቅዱስ አምላክ ጥበቃ ከእናንተ ጋር ይሁን። አባታችን የመረቋችሁ ምርቃን በቂ ነው ለሁላችንም የሚደረሰን እንደዛሬው ቀርሞ እነዚህ በሰላም በጤና ሁላችንም የሚያደርሰን። እውነት ለመናገር ከሆነ እንግዲህ አስራት ለእግዚአብሔር ነው። ማስቀደሻው ማስወደሻው ለጣኑ ለጧፉ ለመስዋዕቱ ለልሰተኩኑ የሚውል ነው። አስራቱ በኩራቱም ቀዳሚያቱም እንደዚህው ነው። መባው ለካህናት ደሞዝ የሚሆን ነው። ምጽዋት ደግሞ የእናንተ መታረቁት ነው። ለተሸገረ ሰው መርዳት ነው እና የትልቁን ስለያዛችሁት እግዚአብሔር ይጠብቃችሁ ያርካችሁ ነው። እውነት ለመናገር በጉልበታችሁ ደስ የሚለው ደግሞ አሁን እኮ ባላባቶች እኮ አሉ የሚደግፉን ብዙ ባላባቶች አሉ። ግን በገንዘብ ሰጥተው ቁጭ ነው የሚሉት። እናንተ ገንዘብን ሰጣችሁ መኪናችሁንም መድባችሁ እናንተው ደግሞ ተሸክማችሁ በጉልበታችሁ ማከፋፈል በጣም ሙሉ ክብር ስለሆነ እግዚአብሔር አምላካችን ክብሩን ያጓልባችሁ። በመጨረሻም ማህበሩ ለጀመረው የተቀደሰ ዓላማ ማለትም በግሸን ለሚኖሩ መነኮሳትና መናንያን እንዲሁም የግሸን ደብረ ከርቤ ለሚያሰራው አዳሪ አብነት ትምህርት ቤት ቋሚ መርጃ እንዲሆን የጀመረውን ባለ 5 ፎቅ ሁለገብ ህንጻ ግንባታ ለማጠናቀቅ በጸሎት በሐሳብ በጉልበትና በገንዘብ እንድታግዙን መንፈሳዊ ጥሪያችንን እናስተላልፋለን። አነሳስቶ ላስጀመረን አስጀምሮ ላስፈጸመን ልዑል እግዚአብሔር ክብር ምስጋና ይሁን። የፍኖተ አብርሃም የብዙሃን በጎ አድራጎት ማህበር አባል ይሁኑ። ወርሃዊ ክፍያዎትን ይክፈሉ። ስለ ተበብሮ ከልብ እናመሰግናለን። ያዕቆብ ምዕራፍ 2 ቁጥር 14